ሰላም ጤና ይስጥልኝ እንደምን አደራችሁ የተከበራችሁ ተመልካቾች ካማራ ሚዲያ ኮርፖሬሽን አሚኮ የማክሰኞ ማለዳ ሰዓት ዜናችን ተጀምሯል። ሰዓት ዜናውን እየመራው ተሾማ አበበ ከናንተ ጋር ቆይታ አድርጋለሁ። አብራችሁ ኑኑ። ዘይትን ጨምሮ መሰረታዊ የፍጆታ ምርቶች ላይ የታያለው የዋጋ ንረት እንዳማረራቸው አስተያየታቸውን የሰጡ የባህር ዳር ከተማ ሸማቾች ተናገሩ። የሀገር ውስጥ ዘይት አምራቾች በበኩላቸው መንግስት የዘይት ግባት የሚሆኑ የቅባት እህሎችን ወደ ውጪ ከመላክ ይልቅ የሀገር ውስጥ ፍጆታን ማሟላት ላይ ትኩረት ሰጥቶ ሊሰራ ይገባል ብለዋል። አረጋዊን ታደሰ ተጨማሪ አላት። እንግዲህ ከሰሞኑ ዘይትን ጨምሮ አንዳንድ መሰረታዊ የፍጆታ ምርቶች ዋጋ መጨመርን ተከትሎ በባህር ዳር ከተማ ዋናው ገበያ ይህን ለመቃኘት ተገኝተናል። በቅኝታችንም ለማረጋገጥ የቻልነው ከውጭ ወደ ሀገር ውስጥ የሚገባውና ሀገር ውስጥ ተመርተው ታሽገው የሚሸጡ ዘይቶች በከፍተኛ ሁኔታ የዋጋ ጭማሪ እንዳሳዩ ለመመልከት ችለናል። ከዛ ባሻገር መኮሮኒ፣ ምስርም በተወሰነ መልኩ የዋጋ ጭማሪ እንዳሳዩ ለመመልከት ችለናል። በጉዳዩ ላይ ሸማቾችን ለማናገር ሞክረን ነበረ። ሸማቾች እንግዲህ የምናገኘው ገቢና የምናወጣው ወጪ ፍጹም ተመጣጣኝ አልሆነም ብለው ሀሳባቸውን ሰጥተውናል። አሁን ባለው የገበያ ሁኔታ በጣም እየተማረሩ እንደሆነ ነው የነገሩት። የገበያው ሁኔታ በጣም ከባድ ነው። ትናንት ከነበረው ዛሬ የተለየ፣ ትናንትም አይተነው ነበር፣ ዛሬም ደግሞ በጣም ኦቨር ጨምሮ የተለየ 100 ብር የ200 ብር ልዩነት ነው ዛሬ ላይ ያገኘሁት። ከትናንት ወዲያ መጥቼ ዘይት 900 ብር ነበር፣ አሁን ስመጣ 1100 ብር ገብቶ ነው ያገኘሁት። ስለዚህ ያለኝ አማራጭ ያው ዝም ብዬ ወደ ቤት ለምን አቅሜም አይችልም በዚህ ዋጋ ስለማልችል ያው እየተመለስኩ ነው ያገኘሁትን ቀለል ቀለል ያለ ነገር ገዝቼ እየተመለስኩ ነው ያለሁት። ከዘይት ውጪስ ሌላ የጨመረ ነገር? ዱቄት ጨምሯል። በቃ አልጨመረም የሚልሽ ነገር የለም። ዱቄት ራሱ ኪሎ 60 ብር ገብቷል። አሁን ላይ 40 ነበረ፣ አሁን 60 ብር ነው ያለው። በጣም ተጽዕኖ አለው የዘይት በጣም እጥፍ ጨምሯል። ዱቄት 2000 ብር ነው 50 ኪሎ፣ ዘይት 5 ሊትር 1100 ብር ነው። እንግዲህ በጣም ተጽዕኖ አለው ስራው ላይ። እንደዚህ ገዝቼ ምንም ቤተሰብ ማስተዳደር በጣም በቤት ክራይ ነው ያለነው፣ ከባድ ነው። ክክ 5 ብር ጨምሯል ከኪሎ። ሌላውን ዙሪያ አላየሁም። እንግዲህ አሁን ስኳር ሰሞኑን 50 ብር ነበር ስንገዛ የነበር፣ ዛሬ 53 ነው ገዝቼ የመጣ። አጃክስ አንዱን 8 ብር 7 ብር ነበር፣ አሁን ዛሬ 9 ብር ነው የገዛሁት። እንደዚህ አይነት አይቼ አላውቅም። በጣም የሚያሳዝነው በእኛ ደረጃ የምንኖር ሰዎች እንዴት እንደምናደርግ አይገባኝም። ሀሳባቸውን የሰጡን የህብረተሰብ ክፍሎች መንግስት ከዝነው ያስቀመጡ ነጋዴዎች ላይ እርምጃ ሊወስድ ይገባል ብለዋል። በተጨማሪም በሀገር ውስጥ ዘይት የሚያመርቱ ፋብሪካዎች ምርታቸውን በተመጣጣኝ ዋጋ ለገበያ ሊያቀርቡና የገበያ አማራጭ እድል ሊፈጥሩ ይገባልን ብለዋል። ምርት አለ፣ ነጋዴዎቹ ደብቀውታል። አሁን እኮ ይሄ ዘይት እኮ ጠፍቶ አይደለም፣ በሆነ ምክንያት የሆነ ቦታ ደብቀው ነው። አንድ ህብረተሰቡን እንትን ለማለት ነጋዴው ላይ በጣም ትልቅ ችግር አለ። ይሄ መንግስት ሊሰራበት ይገባል። በየእንትኑ ተከዝኖ የተቀመጡ ዘይቶች አሉ፣ እነሱ ነገር። ሁለተኛ እነዚህ የተከፈቱ ፋብሪካዎች አሉ፣ እነሱ ለእኛ እስካሁን ደርሶን አያውቅም። በላይነክ እንዴ ይባላል፣ ወርቁ አይተ ነው። እነሱን ዘይቶች አላየናቸውም። የዘይት መረጋጋቱ እስካሁን 600 ምናምን ነው የምንገዛው። ያም ሆኖ ግን እነዚህ ሀገር ውስጥ ያሉ ፋብሪካዎች እያሉ ይህን ያህል የዘይት ንረት እኛ ልንቸገር አይገባም ነበረ። ዋጋ ከጨመረ ጀምሮ አሁን ስራ እየሰራን አይደለም። መንግስት በአስቸኳይ ህብረተሰቡን ችግር ተረድቶ የሆነ መፍትሄ ሊያመጣልን የተሻለ ይሆናል ያስባል። በገበያ ቅኝታችን ወቅት ሀሳባቸውን የሰጡን ነጋዴዎች በአሁኑ ሰዓት መሰረታዊ የፍጆታ ምርቶችን በበቂ ሁኔታ ማግኘት እንደተቸገሩ ገልጸዋል። በየሳምንቱ የጨመሩ ያው ዘይቶች በጣም ጨምረዋል። ያው የ400 ምናምን ልዩነት ነው እያሳዩ ያሉ። 420 ብር ምናምን ጨምረውብን የነበረ የተለያየ ደግሞ መኮረኒ፣ ፓስታ፣ ምስሮች እነሱ አጠቃላይ ሁሉም ጨምረዋል። ምን ያህል ጨምረዋል? እነሱ ከካርቶን 100 ብር 80 ብር ጨምረዋል። በችርቻሮ ሲሆናል አንድ ችርቻሮ መኮረኒ ችርቻሮ የ5 ብር ጨምረዋል። መኮረኒ ምስር የ10 ብር ጭማሪ አሳይቷል። ምክንያቱ ምንድን ነው ለመጨመሩ? ያው ውጭ ላይ ተዘግቷል። ያው የቱርክ ምርት ወደ ውስጥ አይገባም ብሎ ነው እንትን ያሉ አስተያየት እየሰጡ ያሉት።
ከውጭ የሚመጣው የዘይት ምርት ዋጋው ከመናሩ ጋር ተያይዞ አብዛኛው የህብረተሰብ ክፍል ፊቱን ሀገር ውስጥ ወደሚመረቱ የዘይት አይነቶች አዙሯል። በኑግ ዘይት ምርትና ሽያጭ ላይ የተሰማራቸው ወይዘሮ ፋጢማ ለማ ከውጭ የሚመጣውና እነሱ በሚሸጡት ዘይት መካከል ከፍተኛ የዋጋ ልዩነት ስለመኖሩ ትናገራለች። ታዲያ ብዙውን ህብረተሰብ ማስተናገድ የሚችል ምርት እንደሌላቸው የምትናገረው ወይዘሮ ፋጢማ የተሻለ ስራ ለመስራት መንግስት ያለብንን የግብዓት ችግር ሊፈታ ይገባል ስትል ትናገራለች። እችን 3 ቀን ነው በቃ እኛ አልተዘጋጀንም፣ እህሉም የለንም፣ አቅርቦቱም የለንም። ይህን የሚፈታው መንግስት ነው። ለእኛ የቅባት እህል በአግባቡ እንድናገኝ፣ ማህበራት ላይ ያሉትን ወደ እኛ እንዲሸጡ ማድረግ ኤክስፖርቱ ነው። አሁን እኛ ማህበራት የሚሸጡ ለኤክስፖርት ነው። ኤክስፖርቱ ቢቆም ለሀገር ውስጥ በቂ ነው። የፊቤላ ኢንዱስትሪያል ኮምፕሌክስ የምግብ ዘይት ማምረቻ የሀገር ውስጥ የዘይት ፍጆታን 60% ይሸፍናል ቢባልም በድፍድፍ ዘይት ዋጋ መናር፣ በኃይል አቅርቦትና በውጭ ምንዛሬ እጥረት ምክንያት ማምረት ከሚገባው ከ50% በታች እንዲያመርት እንዳስገደደው ፋብሪካው ገለጸ። ምንም እንኳን ማምረት ያለበትን የዘይት ምርት ማምረት ባይችልም ለነዋሪዎች የዘይት ምርትን በተመጣጣኝ ዋጋ እያቀረበ መሆኑን አስታውቋል። ከሰው መንጌ ተጨማሪ አለው። አሁን የሚገኘው በፊቤላ ኢንዱስትሪያል ኮምፕሌክስ የፊቤላ የምግብ ዘይት ፋብሪካ ውስጥ ነው። ይህ ፋብሪካ እንግዲህ እንደሚታወቀው የዛሬ 1 ዓመት ገደማ በቡሬ ከተማ ላይ የተገነባ የኢትዮጵያን ወይም ደግሞ የሀገሪቱን የዘይት ፍላጎት ችግር ይፈታል ተብሎ ትልቅ ተስፋ የጣለበት ፋብሪካ ነው። እንግዲህ ፋብሪካ በበላይነህ ክንዴ ግሩፕ ውስጥ ከሚገኙት 3 ፋብሪካዎች መካከል አንደኛው ሲሆን በቀን በዚህ በምትመለከቱት መልኩ 1.5 ሚሊዮን ሊትር ዘይት ያመርታል ተብሎ ነው የሚጠበቀው። የማምረት አቅሙም 1.5 ሚሊዮን ሊትር ዘይት እንደሆነ የድርጅቱ የኮሚኒኬሽን ዳይሬክተር አቶ ሰጠኝ እንግደው ነግረውናል ማለት ነው። ነገር ግን አሁን ላይ ባለው አጠቃላይ የሀገራዊ ነባራዊ ሁኔታና በዓለም አቀፍ የዶላር ጭማሪ ምክንያትና እንዲሁም ደግሞ ፋብሪካው ከውጭ የሚያመጣው የፓልም ድፍድፍ ዘይት ዋጋ መጨመር ምክንያት ከሚጠበቅበት በታች ወይም ደግሞ 50% ብቻ ነው እያመረተ የሚገኘው። ፋብሪካችን ውስጥ የሚያስፈልገውን ያህል የኤሌክትሪክ ኃይል እያገኘ ባለመሆኑ በተደጋጋሚ መብራት ይጠፋል። የተወሰነውን ደግሞ በጀኔሬተር ነው ለመሸፈን እየሞከር ነው፣ ግን ያ የሙሉ አቅማችን እንዳንሰራ አድርጎናል። ሌላው የምናገኘው በመንግስት የምናገኘው የውጭ ምንዛሬም ፋብሪካው የሚፈልገውን ያህል ጥሬ እቃ እንዲያገኝ የሚያስችል ባለመሆኑ እሱም ሌላው ችግር ነው። ሶስተኛው እንግዲህ ዓለም ላይ ያለው የኮቪድ ወረርሽኝ በሀገራችንም እንዳለ ይታወቃል። በዚህ ምክንያት የምናገኘው ምርትም ወይም ደግሞ የክሩድ ኦይል የምናገኘው እሱም በበቂ ሁኔታ ባለመሆኑ አንዱ ሌላ ችግር ነው። ሌላው እንግዲህ ፋብሪካ እንደመሆኑ መጠን ከነዳጅ መወደድ ጋር በተያያዘ ሌሎች ሎጂስቲኮች አሉና የነሱ እጥረትም ሌላው የፋብሪካችን እጥረት ነውና በእነዚህ ምክንያቶች በአሁኑ ሰዓት ፋብሪካችን ማምረት የሚገባውን ያህል አቅሙን በፈቀደ መንገድ ነው እንጂ እየሰራ ያለው ማምረት የሚገባውን ያህል እያመረተ አይደለም። በግማሽ በመቶ ነው እያመረተ ያለው። ከውጭ የድፍድፍ ፓልም ድፍድፍ በማምጣት 5 ዙር ገደማ ምርት ማምረት የቻለ ሲሆን እስካሁን 66 ሚሊዮን ሊትር ዘይት ለገበያ ማቅረቡንም መረዳት ችለናል። አሁን ከሰሞኑ እንግዲህ ከፍተኛ የሆነ የዘይት የዋጋ ጭማሪ ተስተውሏል። ነገር ግን አሁን ላይ ፋብሪካው በሚችለው መጠን በዚህ መልኩ ዘይት በተለያየ መጠን 25 ሊትር እና 5 ሊትር ዘይቶችን እያመረተ ለገበያ እያቀረበ እንደሆነ መረዳት ችለናል ማለት ነው። የመሸጫ ዋጋውም እንግዲህ የአንድ ሊትር ዘይት ዋጋ በ85 ብር ሂሳብ ለተጠቃሚዎች እያደረሰ መሆኑን ነው የተገለጸው። እነት የገበያ ትስስሩ በመንግስት ነው እየተሰራ ያለው። ለ7 ክልሎችና 1 የከተማ አስተዳደር ከፊቤላ ዘይት ይወስዳሉ። ይሄ በየዙር የሚወስዱት ነው። ይህን የሚያደርጉት ደግሞ ክልሎች ወደ 31 የሚደርሱ አከፋፋዮች አሉ። እነዚህ አከፋፋዮች ወደ ክልሎች ይወስዳሉ። ከዛ በኋላ የክልል ንግድ ቢሮዎች በሚሰጧቸው ዝርዝር መሰረት በአብዛኛው ለሸማቾችና ለተለያዩ ተቋማት ያከፋፍላሉ ማለት ነው። ስለዚህ ፊቤላ ሊያደርግ የሚችለው አምርቶ የፌዴራል ንግድና ቀጠናዊ ትስስር ሚኒስቴር በሚሰጠው ለክልሎች በሚሰጠው ኮታ መሰረት፣ ክልሎች ደግሞ ለእያንዳንዱ አከፋፋይ በሚሰጡ ዝርዝር መሰረት እሱን ማስረከብ ነው። ስለዚህ ፊቤላ ወደ ገበያ ሄዶ እያንዳንዱ ሊትር ወዴት ሄደ ብሎ ማንዴት የለውም። ስለዚህ ፋብሪካው ባለው አቅም ልክ ለማምረት መንግስት የተለየ ትኩረት ሰጥቶ የዶላር ምንዛሪውን ከፍ ማድረግ አለበት። ከዛ ባለፈ ደግሞ የሀገር ውስጥ ጥሬ እቃዎችን በማምረት በሀገር ውስጥ ምርት ለመሸፈን ትልቅ ትኩረት ተሰጥቶ መሰራት እንዳለበትም ተገልጿል።
የኮሙኒኬሽን ዳይሬክተሩ አቶ ሰጠኝ እንደነገሩን እንግዲህ በተለይም ደግሞ ፋብሪካቸው በተለያዩ የክልሉ አካባቢዎች ለዚህ ፋብሪካ ለዘይት ምርት የሚሆን ግብዓት ጥሬ ዕቃ ለማምረት የተለያዩ ሰፋፊ እርሻ ቦታዎችን ወስደው ወደ ልማት እንደገቡ ነግረውናል። ነገር ግን አሁን ላይ ባለው የፖለቲካ ሁኔታ የጸጥታ ችግር ምክንያት እንቅፋት እንደሆነባቸውና በሚፈለጉት ደረጃ ማልማት እንዳልቻሉ ነው የነገሩን። በአሁኑ ሰዓትም አምስተኛ ዙሩን የመጨረሻውን ወደ 16.5 ሚሊዮን ሊትር ዘይት አሁን እያሰራጨ እንደሚገኘው ለክልሎች፣ ቀጣይ ደግሞ ወደ 25000 ሜትሪክ ቶን እያመጣን ያለ ነው። የተወሰነው እየተጓጓዘ ስለሆነ ቢያንስ በቀጣዮቹ ቀናት ውስጥ ወይም በቀጣዮቹ የተወሰኑ ቀናቶች ውስጥ አሁንም ምርቱን ወደ ገበያ ይዘን እንመጣለን ብለን እናስባለን። ይህ አሁንም የተወሰነ እፎይታ ይሰጣል ብለን እናስባለን። እንግዲህ በዋናነት አሁንም ቢሆን የሚያስፈልገው መንግስት ይህንን ዘርፍ የበለጠ መደገፍ አለበት ብለን እናስባለን። በተወሰነ መንገድ የሚሰጠን ዶላር እሱኑ ሙሉ ለሙሉ ተጠቅመን ነው ወደ ሀገር ውስጥ እያመጣን እየሰራን ያለ ነው። እንግዲህ በስፋት የሀገር ውስጥ ምርትን ለመጠቀም ድርጅታችን በሰባት ዓመት ውስጥ ሙሉ ለሙሉ የመቀየር እቅድ ነበረው። ለዚህም ደግሞ በቤኒሻንጉል ክልል ሰፊ እርሻ ጀምሮ ነበር። ነገር ግን በአካባቢው ባለው የጸጥታ ምክንያት ቶታሊ ስራ አቆመናል። ስለዚህ ከምርት ሁሉ ወጥተን ያለንበት፣ በቀጣይ እነዚህ አይነት ችግሮች እንዲቀረፉ የሀገር ውስጥ የምርትን ማሳደግ ያስፈልጋል። አርሶ አደሩ የበለጠ ለዘይት ሊሆኑ የሚችሉ ምርቶችን እንዲያመርት ማድረግ ያስፈልጋል። ሰሞኑን በምግብ ዘይት ላይ እየታየ ያለው ከፍተኛ የዋጋ ጭማሪ ተጨባጭ ምክንያት የሌለውና በአንዳንድ ስግብግብ ነጋዴዎች አሻጥር እየተፈጠረ ነው ሲሉ የአማራ ክልል ንግድና ገበያ ልማት ቢሮ ገለጸ። ችግሩን በዘላቂነት ለመፍታት ከሚደረገው እንቅስቃሴ ጎን ለጎን በክልሉ ከ6.4 ሚሊዮን ሊትር በላይ የምግብ ዘይት ከትናንት የካቲት 28 2014 ዓ.ም ጀምሮ በተመጣጣኝ ዋጋ ማሰራጨት መጀመሩን ቢሮው አስታውቋል። በሀገር ውስጥ የምግብ ዘይት አምራች ፋብሪካዎች ላይ የሚታየውን የግብዓትና የውጭ ምንዛሬ ችግሮች በመቅረፍ ምርታማነታቸውን ለማሳደግ ከፌዴራል ተቋማት ጋር እየተነጋገረ መሆኑንም የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ገልጿል። ተስፋ ሞላ። ከሰሞኑ በምግብ ዘይት ላይ የታየ ያለው ከፍተኛ የዋጋ ጭማሪ ህብረተሰቡን ለከፍተኛ ምሬት ዳርጓል። ባለ 5 ሊትር ዘይት ብቻ እንኳን 3 ቀን ባልሞላ ጊዜ ውስጥ ከ3 እስከ 400 ብር ድረስ ጭማሪ ታይቶበታል። የአማራ ክልል ንግድና ገበያ ልማት ቢሮ የንግድ ዘርፍ ምክትል ኃላፊ አቶ ፈንታው ፈጠነ የታየው ከፍተኛ የዋጋ ጭማሪ ሀገር አቀፍ መሆኑን ጠቅሰው ጭማሪው ግን ተጨባጭ ምክንያት የለውም ብለዋል። አማራ ክልል ባሉ ሁሉም አካባቢዎች የዘይት ዋጋ በዚህ ሳምንት በተለየ መንገድ ከዚህ በፊት በነበሩ ዓመታትም ሳምንታትም ወራትም ባልታየ ሁኔታ በሳምንት ውስጥ 40% ጭማሪ ያሳይቷል። እኛም ስናጠና ማለት ነው። ለዚህ እንደመነሻ የሚቀርበው ያው ምንጩ ያልተረጋገጠ ገና ይሆናል የሚሉ መላምቶች ናቸው። እንደሚታወቀው በሀገር ውስጥም ከሀገር ውጭም የጦርነት ሂደቶች አሉ። ከዚህ ጋር ተያይዞ ትክክል ነው ተብሎ ባይወሰድም ዘይት ከሚመጣባቸው አካባቢዎች ያለው ነባራዊ ሁኔታ ቀጣይ ይህን ያስከትላል በሚል ስግብግብ ሳቢነት የዘይት ዋጋ ጭማሪ ተጨምሯል ማለት ነው። ይሄ ደግሞ ክልላዊ ብቻ አይደለም፣ ሀገር አቀፋዊ ጭማሪ ነው። ያለበቂ ምክንያት በአጭር ጊዜ እየተስተዋለ ያለውን ከፍተኛ የዋጋ ጭማሪ ለማርገብ እንደ ክልል በህገ ወጥ ነጋዴዎች ላይ ከሚደረገው ቁጥጥርና ክትትል ባሻገር በሀገር አቀፍ ደረጃ ከንግድና ቀጣናዊ ትስስር ሚኒስቴር፣ ከአስመጭና ላኪዎች እንዲሁም ከሀገር ውስጥ የዘይት አምራች ድርጅቶች ጋር ውይይት እንደሚደረግ ምክትል ቢሮ ኃላፊው አቶ ፈንታው ፈጠነ ተናግረዋል። በጊዜያዊነትም የዋጋ ንረቱን ለመከላከል 6.4 ሚሊዮን ሊትር ዘይት ከየካቲት 28 2014 ጀምሮ በሁሉም የክልሉ አካባቢዎች በተመጣጣኝ ዋጋ ማሰራጨት ተጀምሯል ብለዋል። በአጠቃላይ በክልሉ ወደ 6.4 ሚሊዮን የሚሆን የምግብ ዘይት በሁሉም በክልሉ ቀጠናዎች ለሚገኝ የህብረተሰብ ክፍል ደልድለን ለማሰራጨት በዝግጅት ላይ ነን። በተግባርም ተገብቶበታል ማለት ነው። አቅርቦቱም እያለ ያለ አግባብ የከዘኑ እና ያከማቹ ሰዎች ካሉ ደግሞ በመደበኛው የኢንስፔክሽንና የሬጉሌሽን ስራ በመከታተል አጥፊዎችን ከጸጥታ ኃይሉ ጋር ተቀናጅቶ በመስራት ይህንን ወደ ገበያው እንዲመጣ በማመቻቸት ችግሩን ለማስቀረት ጥረት ይደረጋል።
በገበያ ላይ የሚታየውን የምግብ ዘይት አቅርቦት ችግር ለመቅረፍና የውጭ ምንዛሬ ለማዳን ሲባል እንደ ፊቤላ WA ቶፕና ሪችላንድ ያሉ ከፍተኛ የምግብ ዘይት አምራች ድርጅቶች በአማራ ክልል በምርት ስራ ላይ ይገኛሉ። ይሁን እንጂ የሀገር ውስጥ ፋብሪካዎቹ በውጭ ምንዛሬ ጥረት በግብአትና በኃይል አቅርቦት ችግር ምክንያት በአቅማቸው ልክ እያመረቱ አለመሆኑን የአማራ ክልል የኢንዱስትሪና ኢንቨስትመንት ቢሮ የኢንዱስትሪ ዘርፍ ምክትል ቢሮ ኃላፊ አቶ ተፈሪ ታረቀኝ ተናግረዋል። እነኚህ ኢንዱስትሪዎች አሁን ባለው ሁኔታ በሙሉ አቅማቸው እያመረቱ አይደለም ያለው። ለዚህ ደግሞ መሰረታዊውና ትልቁ ችግር የቅባት እህሎች አቅርቦት ችግር ነው። ሌሎች ምክንያቶች የሉም ማለት አይደለም። ለምሳሌ ፊቤላን ብንወስድ የኤሌክትሪክ የመቆራረጥ ችግር፣ ሌሎች የመሰረተ ልማት ችግሮችም ይታዩባቸዋል። እነዚያን መንግስት በማሟላት በኩል የሚታዩ መጓተቶች እየተሰራ ያለበት ሁኔታ ነው ያለው። እነኚህ እንደተጠበቀ ሆኖ ግን ሰፊውን ድርሻ የሚይዘው በሙሉ አቅማቸው ላለማምረታቸው የቅባት እህሎች አቅርቦት ነው። የፋብሪካዎቹን የግብዓት ችግር ለመቅረፍም ፋብሪካዎቹ ለቅባት እህሎች ማምረቻ ተረክበው ከሚያለሙት መሬት ባሻገር ሌሎች ባለሀብቶች የቅባት እህልም በዘመናዊ መንገድና በከፍተኛ አቅም እንዲያመርቱ ጥረት እየተደረገ ነው ሲሉ ምክትል ቢሮ ኃላፊው ተናግረዋል። በርካታ ባለሀብቶች ሰፋፊ የእርሻ ማሳ ወስደው እየሰሩ ያለበት ሁኔታ ነው ያለው። ከዚህ አኳያ አልፎ አልፎ የሚታዩ ችግሮች በሙሉ አቅም በተሰጡት መሬት ልክ የማልማት ክፍተት ነው በእኛ በኩል የምንገመግመው። ከአርሶ አደሩ የአስተራረስ ዘይቤ ያልወጣና ዘመናዊ ቴክኖሎጂዎችን የመጠቀም እንደ ባለሀብት መካናይዝድ በሆነ መንገድ የመጠቀም ጎደሎ ካልሆነ በስተቀር ባለን ቦታ ልክ አሁን ላይ ባለሀብት ያልያዛቸው የሰፋፊ የእርሻ ማሳዎች ክልል ውስጥ አታገኝ። አይዘር አርሶ አደር ይዞታል ወይም ደግሞ ባለሀብቱ ለኢንቨስትመንት በሚሆን ሰፋፊ እርሻዎችን በባለሀብቱ ተይዘው ድጋፍም እየተደረገላቸው፣ ድጋፍ ብቻ ሳይሆን በርካታ ማበረታቻዎች ከጉምሩክ ቀረጥ ነፃ የሚያስገቧቸው የእርሻ መሳሪያዎች አሉ፣ ማሽኖች አሉ፣ ሌሎች ማበረታቻዎች አሉ። እነኚህም ማበረታቻ ማዕቀፍ ውስጥ ሆነው እያለሙ ያሉ በርካታ ባለሀብቶች አሉ፣ በዚህ ክልል ውስጥ ማለት ነው። በዚህ አሁን በምናነሳው ጉዳይም ጋር ተያይዞ በቅባት እህሎች ላይ የሚያለሙ ባለሀብቶች አሉ። ያንንም ፕሮሞት በማድረግም የገቡትንም በመደገፍ በኩልም ተቋሙ የተጠናከረ ስራ እየሰራ ነው ያለው። ለፋብሪካዎቹ የማምረት አቅም መዳከም ምክንያት የሆኑ ሌሎች የውጭ ምንዛሬና የኃይል አቅርቦት ችግሮች እንዲፈቱላቸውም ከሚመለከታቸው አካላት ጋር በቅንጅት እየተሰራ መሆኑን አቶ ተፈሪ ተናግረዋል። በዘይትና በመሰረታዊ የፍጆታ ምርቶች ላይ የታየ ያለውን የዋጋ ንረት መንግስት ዘላቂ መፍትሄ ሊሰጠው እንደሚገባ የደብረ ማርቆስ ከተማ ነዋሪዎች ጠየቁ። የአማራ ሚዲያ ኮርፖሬሽን ያነጋገራቸው የደብረ ማርቆስ ከተማ ነጋዴዎችም የዋጋ ጭማሪውን ህብረተሰቡ እያማረረና ገዢና ሻጭን እያራረቀ ነው ብለዋል። የደብረ ማርቆስ ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት በበኩሉ የዋጋ ንረቱን ለማረጋጋት አፋጣኝ ምላሽ ለመስጠት እየሰራው ነው ብለዋል። መልሰው ቸርነት ዝርዝር አለው። ከቅርብ ጊዜ ወዲህ በመሰረታዊ የፍጆታ ምርቶችና ግብዓቶች ላይ እየታየ ያለው ያልተገባ የዋጋ ጭማሪ በተለይ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን የዕለት ከዕለት ህይወት ከባድ ችግር ውስጥ ከቶታል። በደብረ ማርቆስ ከተማ ተዘዋውረን ያነጋገርናቸው አስተያየት ሰጪዎችም በሸቀጦች ላይ የሚታየው የዋጋ ጭማሪ ኑሯቸውን አደጋች እንዳደረገባቸው ይናገራሉ። ሀሊማ ሙሐመድ እባላለሁ። ደብረ ማርቆስ ከተማ ነው የምኖረው እና ኑሮ በጣም በጣም ከባድ ነው። በእውነት ኑሮ በጣም ነው የሚከብደው። አሁን ዘይት ለምሳሌ 7:30 የሆነች ጎረቤቴ ገዝቼ ሄድኩ ብላ 5 ሊትር ማለት ነው፣ ከሰዓት ግን 850 ብር ነው የገባው ማለት ነው። ፓስታ፣ መኮረኒ፣ ሁሉም ነገር በቃ ምንም ያልጨመረ ነገር ይሄ ነው ብለህ የምትለው ነገር የለም። ስለዚህ አንድ ቀላል ገቢ ያለው ሰው መኖር እንዴት ነው የሚችለው? ዘበና ይባላለሁ። በደብረ ማርቆስ ከተማ 05 ቀበሌ ኗሪ ነኝ። የፍጆታ እቃዎች ላይ እኔ በገዛኋቸው ላይ ለምሳሌ ፓስታ፣ ሳሙና፣ መኮረኒ በመሳሰሉት ጭማሪ አለው። በተለይ በዝቅተኛ የኑሮ ደረጃ ያለው እየተጎዳ ያለ ነው፣ እኔንም ጨምሮ ማለት ነው። መንግስት በዘይትና መሰል የምግብ ሸቀጦች ላይ እየታየ ላለው ያልተገባ የዋጋ ጭማሪ መፍትሄ ሊሰጠው ይገባልም ብለዋል። የምንመገባቸው ምግቦች፣ የምንጠቀማቸው የልብስ ሳሙናዎች ምናምን እነሱ አስተያየት እንዲደረጉልን እንፈልጋለን። በቃ ምክንያቱም አስፈላጊ የሆነው ቅድሚያ መሰጠት ስላለበት ማለት ነው እና ይህን በተመለከተ መንግስት በቃ ቶሎ የሆነ እልባት እንዲወስድልን እንፈልጋለን። ከአቅም በላይ የሆነ የመጣለ የፍጆታ እቃ ማለት ቶሎ የምትፈልገው ነው ለራስም ለህፃናትም ለቤተሰብ በአጠቃላይ ማህበረሰቡ የሚፈልገው ስለሆነ
ቢያስተካክለው መልካም ነው። በደብረ ማርቆስ ከተማ በንግድ ስራ የሚተዳደሩት አቶ ብናልፍ ሞላልኝና ወይዘሮ ሰብለ ተገኘ በዘይትና ሸቀጣሸቀጦች ላይ የታየው የዋጋ ጭማሪ መነሻው አይታወቅም ብለዋል። አስመጭና ላኪዎች በሚጠይቁት ዋጋ ገዝተው እንደሚሸጡ የተናገሩት ነጋዴዎቹ የዋጋ ጭማሪው ማህበረሰቡን ያማረረ እንደሚገኝና ገዥን ከሻጭ ያቀያየመ መሆኑንም ጠቁመዋል። 600 ምናምን የነበረ ዘይት 850 ነው አሁን የሚሸጥ 5 ሊትር ባለ 3ቱም ባለ 1ቱም ያው በዛው ልክ ነው ጭማሪው። ፓስታ 28 ብር የነበረ 35 ብር፣ 30 ብር የነበረው ራሱ 35 ብር ገብቷል። በእንዶ በጥቅሉ 45 ብር የነበረ 48 ብር፣ 50 ብር እየተሸጠ መኮረኒ። ሩዝ ራሱ 38 ብር ነበር የምንቸረችረው፣ አሁን 45 ብር 46 ብር ገብቷል ማለት ነው። በአጠቃላይ በቃ በጥቅሉ የዋጋ ጭማሪው በጣም ከባድ ነው። ቡና ከ120 ተነስቶ እንግዲህ 300-400 ብር ኪሎ መግባት ምንድን ነው? ምክንያቱስ ምንድን ነው? የማይታወቅበት የሚጨምርበት ምክንያት ቢያንስ መታወቅ አለበት። እኛ ምንም ልናውቀው አልቻለም። ክክ አለ፣ ምስር አለ። ዛሬ እናመጣለን በኪሎ 100 ብር ከተባለ በነጋታው ስንጨርሰን 100 ኪሎ የሚሸጥኩ ምንም ጨርሼ ስሄድ ግን ጨምሯል ነው የሚባል። በምን ምክንያት እንደጨመረ ራሱ እኛ እናውቁ። ፓስታ መኮረኒ ምንም ነገር ነው የሚል በስህተት እንኳ ተረስቶ ክብሪት 10 ብር የምንሸጠው ክብሪት ዛሬ 30 ብር ና 25 ብር እየተሸጠ ነው። 10 የምትይዘዋ ማለት ነው። ምንም በቃ ያልጨመረ በስህተት እንኳ ሳይጨምር የሚቀር ነገር የለም። የደብረ ማርቆስ ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት በበኩሉ የአቅርቦትና የፍላጎት አለመጣጣም በሸማቾች ህብረት ስራ ማህበራት በኩል እየታየ ያለው የአቅርቦት ማነስና የቁጥጥር መላላት በዋናነት ለዋጋ ጭማሪው ምክንያት ናቸው ብሏል። ህብረተሰቡን እያማረረ የመጣውን የዋጋ ጭማሪ ለማረጋጋት አፋጣኝ ምላሽ ለመስጠት ይሰራል ብለዋል የከተማ አስተዳደሩ ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ ብርሃኑ መኩሪያው። ዘይት ላይ የመጀመሪያው ማነጣጠሪያ እንትናችን ይሆናል። ሁለተኛው ደግሞ እነ ማኮረኒ እነ ፓስታን ካለው ነባራዊ ሁኔታ ጋር እያየነ እሱን እንሰራለን። በአብዛኛው መካዘኖችን ደግሞ የመፈተሽ ስራ እንሰራለን። በሌላ መንገድ ደግሞ በተለይ ሸማች ህብረት ስራ ማህበራትና ዩኒየኖች ዛሬም ስንጠራቸው ስንዴ ላይ፣ ጤፍ ላይ፣ አተር ላይ ወደ ኢንዱስትሪም ምርቱም ጎን ለጎን እንዲያመጡና ቀጥታ ከፋብሪካዎች ጋር ተያያዥነት ባለው መንገድ ስራው እንዲሰሩ የማድረግ ስራ እንሰራለን። በሌላ መንገድ ደግሞ በእጃችን ላይ ያለው የፊቤላ ዘይት ወደ ከተማችን አሁን 32000 ሊትር ዘይት ገብቶልናል። ይህን ለ8 የሸማች ህብረት ስራ ማህበር አሁን ደልድለን እየሰጠነን ያለ ነው። ከጊዜ ወደ ጊዜ እየጨመረ የመጣው የዋጋ ግሽበትና የኑሮ ውድነት በዝቅተኛ የኑሮ ደረጃ ያሉ የህብረተሰብ ክፍሎችን በልቶ የማደር ህልውና ጥያቄ ምልክት ውስጥ ከተዋል ያሉት ደግሞ በደብረ ማርቆስ ዩኒቨርሲቲ የምጣኔ ሀብት መምህሩ የሸዋ ሰውነቱ ናቸው። ከችግሩ መውጫ መንገዶች ናቸው ያሉትንም ጠቁመዋል። የምጣኔ ሀብት መምህሩ ህገወጥ የሆነ የንግድ ዝውውር ወይም ደግሞ የንግድ ልውውጥ በገንዘብ ገበያው፣ በግብዓት አቅርቦት ገበያውና እንዲሁም ደግሞ በምርትና ሸቀጥ አገልግሎት ገበያው ላይ ይስተዋላል። ስለዚህ ይሄ ህገወጥ የግብይት ስርዓት መቆም መቻል አለበት ማለት ነው። በተመሳሳይ እነዚህ በኮንትሮባንድ እንቅስቃሴ የሚንቀሳቀሱ እና የሚያከማቹ ሆርድ የሚያደርጉ ማህበረሰብ ክፍሎች ላይ መንግስት አስፈላጊውን የማያዳግም እርምጃ መውሰድ ላይ አተኩሮ መስራት መቻል አለበት ብዬ አስባለሁ በዋናነት። ስለዚህ ህብረት ስራ ማህበራትን ማጠናከር ላይ መንግስት ልዩ ትኩረት መስጠት አለበት። ህብረት ስራ ማህበራት ባደጉት ሀገራት ትልቁን ኢኮኖሚ ማረጋጋት ሚና የሚወጡ ተቋማት ናቸው። ደላላን ከግብይት እንቅስቃሴው ላይ ነጻ ሊያወጣ የሚችል ወይም ደግሞ ሊያስወግድ የሚችል የተቀላጠፈ ፈጣን የሆነ የግብይት ስርዓት መፍጠርን መቻል አለበት ማለት ነው መንግስት። ስለዚህ የግብይት ስርዓቱ መዘመን መቻል አለበት። ከአማራ ሚዲያ ኮርፖሬሽን በአማራ ቴሌቪዥን የሚተላለፈው የማክሰኞ ማለዳ ሰዓት ዜናችን አሁንም እንደቀጠለ ነው። በአገር አቀፍ ደረጃ ዘንድሮ በ400,000 ሄክታር መሬት የበጋ ስንዴ ልማት እየተከናወነ መሆኑን የግብርና ሚኒስቴር አስታወቀ። ከዚህም ከ16 ሚሊዮን ኩንታል በላይ የስንዴ ምርት ለመሰብሰብ መታቀዱም ተገልጿል። ዘገባው የኢትዮጵያ ዜና አገልግሎት ነው። ሞዶ ምኑዬ እንደሚከተል ያቀርበዋል። የስንዴ ምርት ቀደም ሲል በክረምት ወቅት የሚለማ ሲሆን አሁን ላይ ዓመቱን ሙሉ ለማልማትና ምርቱን ለመጨመር የበጋ ወቅትን መጠቀም አስፈልጓል። ይህንን ተከትሎ ባለፉት 2 ዓመታት ከውጭ የሚገባውን የስንዴ ምርት በአገር ውስጥ ለመተካት ከባለሀብቶችና አርሶ አደሩ ጋር በመተባበር ሲሰራ መቆየቱን ግብርና ሚኒስቴር ገልጿል። በሚኒስቴሩ የሰብል ልማት ዳይሬክተር ኢሳያስ ለማ እንደገለጹት በ10 ዓመት መሪ የልማት እቅድ ስንዴን በሀገር ውስጥ ምርት ለመተካት እቅድ ተይዟል። የበጋ ስንዴ ልማት ስራዎች አምና ለስንዴ ምርት ጥቅም ላይ ውሎ ከነበረው 180,000 ሄክታር አሁን ላይ 400,000 ሄክታር መድረሱን ተናግረዋል። በዚህ የእርሻ መሬት 16 ሚሊዮን ኩንታል የስንዴ ምርት ለመሰብሰብ መታቀዱን ገልጸዋል። በበጋ ማልማት ሲባል ክረምት አምርተዋል፣ ማሳው እስከ ክረምት ድረስ ባዶን ይቆያል። እነዚህ አካባቢዎች ላይ ስንዴም ሊሆን ይችላል፣ ሌላ ሰብልም ዘርተው ሊሆን ይችላል።
እነዚህ ነገሮችን የማስቀረትና በማለት ብዙ ጊዜ ክፍት የሚሆንበትን ጊዜ በማስቀረት ያንን ጊዜ ለልማት መዋል የሚለውን ስራ ነው የሰራነው። ይህን ስናደርግ በጣም ትልቅ ውጤት ነው ያገኘንበት። በተለይ በኦሮሚያ ክልል ውስጥ፣ በከፊል አማራ ክልል ውስጥ እነዚህ ላይ እንዲሁም በተወሰነ ደረጃ በደቡብ ክልል ላይም ደግሞ የተወሰኑ ውጤቶች የታዩበት፣ ግን በስፋት በኦሮሚያ ክልል ከፍተኛ ውጤት የታየበት ስራ ነበረ። ይህንን አስፍቶ የመሄድ ስራ ነው በዚህ ዓመት የጀመርነው። አምና ከነበረበት ወደ 180 ሺህ ሄክታር ወደ 400 ሺህ ሄክታር ነው ያሳደግነው። ይህንን ስናሳድግ ይጠበቃል ይገኛል ተብሎ ከሚጠበቀው 7 ሚሊዮን ወደ 16 ሚሊዮን ያሳደግነው። ይህን በማድረግ ይህንን እቅድ ይዘን 400 ሺህ ሄክታር በማልመት 16 ሚሊዮን ኩንታል ምርት የማምረት ግብ ይዘን ተነስተናል። የመስኖና ቆላማ አካባቢዎችን አማጦ በመጠቀም ረገድ ሶስት አማራጮች ተዘጋጅተው በዚሁ መሰረት በአገር አቀፍ ደረጃ ተግባራዊ እየተደረገ መሆኑን የጠቆሙት ዳይሬክተሩ፣ እነዚህ አማራጮች ነባር የስንዴ እርሻ መሬቶችን ሙሉ ለሙሉ መጠቀም፣ የአነስተኛ አርሶ አደሮች መሬትና የባለሀብቶችን የማምረት አቅም ማሳደግ ናቸው ብለዋል። የመስኖ አካባቢዎችንና የቆላማ አካባቢዎችን ከመጠቀም አንጻር እንደ መንግስት ከተቀየሰው አቅጣጫ አንጻር የመስኖ ስንዴን ቀድመን የገባንበት ሁኔታ አለ እና በዚህ ሂደት ስንዴን ትኩረት አድርገን በዋናነት በሶስት መንገድ ነው ስንዴን ኢምፖርት ወይም ከውጭ ማስገባቱ የምናስቀረው። አንደኛ አጠቃላይ ስንዴ መሬት አለ፣ ወደ 1.7 ሚሊዮን የሚጠጋ መሬት አለ። በመኸር በአነስተኛ አርሶ አደሮች የሚለማ አለ። ከ300 ሺህ እስከ 500 ሺህ የሚጠጋ እንዲሁም ደግሞ በባለ ሀብቶች የሚለማ አለ። እንዲሁም ደግሞ ከልማት ውጭ የሆነ ደግሞ በአሲዳማነት የተጠቃ መሬት አለ። እነዚህን በአንድ በኩል በዝናብ የሚለማው አካል አድርገን የምናያቸው ናቸው። ሁለተኛው የመስኖ ስንዴ ማልማት ነው እና በዚህ ሂደት ነው የተጀመረው። የስንዴ ምርታማነትን ለማሳደግ ከተከናወኑ ተግባራት መካከል መስኖ አምራች ያልነበሩ አካባቢዎች ወደ ምርት እንዲገቡ ለማድረግ እየተሰራ መሆኑን ጠቁመዋል። የአፋርና ሶማሌ ክልሎችን በሙከራ ደረጃ ወደ መስኖ ልማት እንዲገቡ መደረጉን ገልጸው በሁለቱም ክልሎች ስንዴን በመስኖ ለማልማት የሚያስችሉ ምቹ ሁኔታዎች መኖራቸውን ተናግረዋል። የአርሶ አደሩን የምርት ዘር ፍላጎት ለማሟላት ባለሀብቶች በዘር ብዜት ስራ እንዲሰማሩ ማድረግ አይነተኛ መፍትሄ መሆኑን ተመራማሪዎች ተናገሩ። አገር አቀፍና ዓለም አቀፍ ተመራማሪዎች የተገኙበት ዓመታዊ የግብርና ምርምር ስራዎች አውደ ጥናት በባህር ዳር ከተማ እየተካሄደ ነው። እያየሁ ተስፋውን ተጨማሪ አለው። በአማራ ክልል ለእርሻ አገልግሎት የሚውለውን ሰፊ ለም መሬት በቴክኖሎጂና በምርምር ደግፎ ማልማት ከተቻለ በምግብ ራስን ለመቻል በሚደረገው እንቅስቃሴ ከፍተኛ አገራዊ አቅምን ይፈጥራል። ዶክተር አዳሙ ሞላ መሪ ተመራማሪና የደብረ ብርሃን ግብርና ምርምር ማዕከል ዳይሬክተር ናቸው። በክልሉ ግብርና ምርምር ኢንስቲትዩት ጥናት ተደርጎባቸው በአርሶ አደሩ ምርት ላይ ለውጥ ካመጡ ስራዎች ማሳያ ያሏቸውን ይጠቅሳሉ። የብቅል ገብስ ማምረት ብዙም በማይታወቅበት ላይ የብቅል ገብስ በከፍተኛ ደረጃ እንዲመረት እና እነዚህ የተቋቋሙ የቢራ ፋብሪካዎች፣ የብቅል ፋብሪካዎች ራሱ ችግር በሚያጋጥማቸው ጊዜ ሄደው የሚገዙት ከዚያ ደረጃ ደርሷል። አሁንም ማስቀጠል ይቻላል፣ ሰፊ እድል አለ። በጥቁር አፈር ላይ የባቄላ ምርታማነት እና በጣም ቀንሶ ነበር በደቡብ ወሎ አካባቢ። እሱም እንደገና በሰፊው እንዲመረት ተደርጓል። በክልሉ ከሚለማው ጥቅል ማሳ ውስጥ በምርጥ ዘር የሚሸፈነው 10% ብቻ መሆኑን መረጃዎች ይጠቁማሉ። ይህ ደግሞ በምርታማነት ላይ ከፍተኛ አሉታዊ ተጽዕኖን አሳድሯል። በየዓመቱ በችግር የሚነሳው የአርሶ አደሩን የምርጥ ዘር ፍላጎት ለማሟላት በትኩረት እየተሰራ እንደሚገኝ የገለጹት ደግሞ በአማራ ግብርና ምርምር ኢንስቲትዩት የቴክኖሎጂ ብዜትና ዘር ምርምር ዳይሬክተር ዶክተር ሰማሃኝ አስረዴ ናቸው። ለመጀመሪያ ጊዜ ዘንድሮ 9 ላይኖች ወይም ፓረንታል ላይኖች የምንላቸው ወላጅ ዝርያዎችን በማምረት ላይ ነን። ይሄ ትልቅ ለውጥ ነው። ስለዚህ በየአመቱ በተለይ አራቢ ዘር፣ ቅድመ መስራች ዘር፣ መስራች ዘር ከ2000 ኩንታል በላይ አምርተን እናሰራጫለን። በተለይ 700 ኩንታል በአመት የሚያመርቱት ሴሬንቃና ሰቆጣ ዘንድሮ አላመረቱ በጦርነቱ ምክንያት ማለት ነው። እነዚህን ለማካካስ አንድ ትልቅ ፕሮጀክት ተቀርጿል። ወደ 121 ሄክታር የስንዴ መነሻ ዘር እያመረትን ነው።
በጥሩ ሁኔታ ላይ ነው የሚገኘው። ይሄ ከ3000 ኩንታል በላይ እንጠብቃለን። በምርምር የሚፈልቁና የተላመዱ የግብርና ቴክኖሎጂዎች ከአርሶ አደሩ ኢኮኖሚያዊ አቅም በላይ በመሆናቸው የአርሶ አደሩን ሕይወት ማሻሻል አልተቻለም የሚሉት ተመራማሪው ዶክተር አዳሙ፣ በተለይ የአፈር ማዳበሪያ በመንግስት ድጎማ ገብቶ በተመጣጣኝ ዋጋ ለአርሶ አደሩ መሰራጨት ይኖርበታል። ምርምር በእውነቱ የምርምር ውጤት አለ ለሀገራችን ለአካባቢያችን የሚሆን እና የተሰሩ ስራዎች ችግር ፈች ናቸው ብዬ ነው ማምነው። አሁን ችግር የሆነው አርሶ አደሩ አንዳንድ ቴክኖሎጂዎችን ለመቀበል አቅም የለውም። ማዳበሪያ አሁን እንደምታዩት ነው የመግዛት አቅም ሲያንሰው፣ ያንን እኛ ያልነውን የምክር ሀሳብ ሳይሆን በተግባር የሚያውለው ወደ ማቃመስ ይሄዳል። እኛ ስለ ማዳበሪያ ጥቅም እናውቃለን፣ አትንገሩን። መንግስት በግማሽ እንኳ ቢቀንስልን በጣም ብዙ ማዳበሪያ መጠቀምና ምርታማ ማድረግ እንችላለን። መመረት አለበት ዩሪያ በቀላሉ ሊመረት የሚችለው ማለት ነው። እና አሁንም ያንን አቅም እየገነባን አርሶ አደሩ አቅም እስከሚኖረው ድረስ ደግሞ ዋጋ ምንድን ነው መደጎም። የአርሶ አደሩን የምርጥ ዘር ፍላጎት ለማሟላት ለዘር ብዜት የሚውል የመሬት ችግር ዋነኛው እንቅፋት ተደርጎ ይወሰዳል። በቅርቡ የታሰበው የእርሻ መሬት የያዙ ባለሀብቶችን ወደ ዘር ብዜት የማስገባት ስራ በተቻለ ፍጥነት ወደ ተግባር ቢቀየር ሲሉም መክረዋል። ይህ መነሻ ዘር ለማባዛት የመሬት ችግር አንዱ ትልቁ ችግር ይሄ ነው። ለተመሰከረለት ዘር ማባዣ መሬትም የለም። አንዱ እንደ መፍትሄ የተወሰደው የተለዩ ወደ 15 ባለሀብቶች አሉ። እነዚህ ባለሀብቶች ወደ ዘር ብዜት ማስገባት ከተቻለ የበቆሎን ዘር ፍላጎት 80%ን ይሸፍናሉ። ይሄ ትልቅ አቅም ነው። ሌላው ደግሞ በአማራ ምጥ ዘርና በሌሎች ይሸፈናል። 100% መሸፈን ይችላል ማለት ነው። ከፍተኛ የግብርና ተመራማሪዎች በተገኙበት ለአምስት ቀናት የሚቆይ ዓመታዊ የግብርና ምርምር ስራዎች አውደ ጥናት በባህር ዳር እየተካሄደ ነው። ወደፊት ጥናት የሚደረግባቸውን ችግር ፈቺ የምርምር ሀሳቦች ያጸድቃል ተብሎም ይጠበቃል አውደ ጥናቱም። የምስራቅ ጎጃም ዞን ትምህርት መምሪያ ከ1.8 ሚሊዮን ብር በላይ ግምት ያላቸው የትምህርትና የቢሮ ቁሳቁስ ለኦሮሞ ብሔረሰብ አስተዳደር ትምህርት መምሪያ ድጋፍ አደረገ። አሸባሪው የትግራይ ወራሪ ቡድን በማህበራዊ ተቋማት ላይ ያደረሰው ጉዳት ከፍተኛ በመሆኑ መንግስታዊና መንግስታዊ ያልሆኑ ተቋማት ድጋፍ እንዲያደርጉ የብሔረሰብ አስተዳደሩ ትምህርት መምሪያ ጥሪ አቅርቧል። ኢማም ኢብራሂም ተጨማሪ አለው። አሸባሪው የትግራይ ወራሪ ቡድን የግፍ በትሩን ካሳረፈባቸው የአማራ ክልል አካባቢዎች መካከል የኦሮሞ ብሔረሰብ አስተዳደር ተጠቃሽ ነው። ወራሪ ቡድኑ ከተላላኪው ሸኔ ጋር በመቀናጀት በብሔረሰብ አስተዳደሩ ከፈጸማቸው ሰብአዊ ጉዳቶች በተጨማሪ 82 የትምህርት ተቋማትን በከፊልና ሙሉ በሙሉ በማፍረስ ለሀገር ያለውን ጥላቻ አስመስክሯል። የብሔረሰብ አስተዳደሩ ትምህርት መምሪያ ኃላፊ አቶ ሰይድ አብዱን አሸባሪ ቡድኑ በትምህርት ቤቶች ግቢ ውስጥ የጅምላ መቃብር በመፈጸምም የአረመኔነት ጥጉን አሳይቷል ብለዋል። ጅምላ መቃብር በተለይ ባቲ አካባቢና እዚህ ከሚሴ ጅሌ አካባቢ የተደረገው ድርጊት የሚዘገንና የሚያሳዝን ለሕፃናት እይታ የማይመች ጉዳይ ነው የተደረገውና ጉዳቱ ስናየው ስነልቦናዊ ጉዳት ማድረሷል፣ ሰብአዊ ጉዳት ማድረሷል፣ ቁሳዊ ጉዳት ማድረሷል። የምስራቅ ጎጃም ዞን ትምህርት መምሪያ ያደረገላቸው የትምህርት ቁሳቁስ ድጋፍ የሁለቱ አካባቢዎች ነዋሪዎች በአንድነትና በመተሳሰብ የምንኖርና በችግር ጊዜም የማንነጣጠል መሆናችንን የሚያረጋግጥ ነው ብለዋል መምሪያ ኃላፊው። የደረሰው ጉዳት ሰፊ በመሆኑ መንግስትና መንግስታዊ ያልሆኑ ድርጅቶች የእርዳታ እጃቸውን እንዲዘረጉም ጠይቀዋል። ይሄ ከአጋር ድርጅቶች፣ ከግብረሰናይ ድርጅቶች፣ ከአጠቃላይ ከባለ ሀብቱ የሚጠበቅ ጉዳይ ስለሆነ መላው ማህበረሰቡ አጠቃላይ ባለ ሀብቱ በዚህ አካባቢ ያሉ በሌላም አካባቢ ያሉ አካባቢውን አይቶ ተረድቶ የእኛ አካባቢ ያለው ምንድን ነው እንኳን ዘንቦብሽ ድሮም ጤዛ ነሽ እንደሚባለው ድሮም የተሟሉ አልነበሩም እና አሁንም ደግሞ መልሶ ስለተጎዱ ከዚህ የበለጠ መደገፍ ስለሚፈልጉ ድጋፉ ቢገኝና መልሰን አቋቁመን የተማሪውን ስለልቦና የመምህሩን ስለልቦና አጠቃላይ የማህበረሰቡን ስለልቦና ወደ ነበረበት እንዲመለስ ተደርጎ ለተሻለ ስራ፣ ለተሻለ አብሮነት፣ ለተሻለ ፍቅር ስራችን እንድንሰራ እንፈልጋለን። በዞኑ ከሚገኙ ትምህርት ጽህፈት ቤቶችና ትምህርት ቤቶች ከ1.8 ሚሊዮን ብር በላይ ግምት ያላቸው የትምህርት ቁሳቁሶችን ለብሔረሰብ አስተዳደሩ ትምህርት መምሪያ ማስረከቡን የምስራቅ ጎጃም ዞን ትምህርት መምሪያ ምክትል ኃላፊ አቶ ደመላሽ ታደሰ ተናግረዋል። ድጋፉ የተቋረጠውን የመማር ማስተማር ስራ ለማስጀመር ያግዛል ያሉት መምሪያ ኃላፊው ወደፊትም ድጋፉ ተጠናክሮ እንደሚቀጥል ተናግረዋል። ያው እንግዲህ ጦርነቱ በርካታ ተቋማትን በተለይ ማህበራዊ ተቋማትን ላይ ትኩረት ሰጥቶ ጉዳት አድርሷል።
በዚህም በርካታ የሆኑ ተማሪዎች ከትምህርት ገበታ ተፈናቅሏል። የነሱ ይጠቀሙበት የነበረው ተቋማት ወድሟል። የትምህርት ቁሳቁሶች ሁሉ ተዘርፏል። ሌሎች በርካታ ችግሮች ደርሶባቸዋል። እነሱ ከሚሰሩት ተግባር ጎን ለጎን ድጋፍ ይሆናቸዋል በሚል ነው እዚህ የመጣ ነው። እዚህ በተጨማሪ ይህንን ችግር እስከ ዘለቄታው እንዲቀረፍ ከማድረግ አንጻር ከጎናቸው መሆናቸውን እያረጋገጥ የምስራቅ ጎጃም ዞን ትምህርት መምሪያ 1.9 ሚሊዮን ብር ግምት ያላቸው የትምህርት ቁሳቁሶችን ለደሴ ከተማ አስተዳደር ትምህርት መምሪያ ድጋፍ አድርጓል። ሳማሪታን ፐርስ የተባለ ዓለም አቀፍ ግብረሰናይ ድርጅት ለመርሳ የመጀመሪያ ደረጃ ሆስፒታል 13 ሚሊዮን ብር ግምት ያለው የሕክምና ቁሳቁስ ድጋፍ አደረገ። ድጋፉ ሆስፒታሉ በአሸባሪው የትግራይ ወራሪ ቡድን ከደረሰበት ውድመት ተመልሶ የተሟላ አገልግሎት እንዲሰጥ ያስችሏል ተብሏል። ባላለምዬ ተጨማሪ አለው። በተፈጥሯዊና ሰው ሰራሽ ምክንያት ጉዳት የደረሰባቸውን ተቋማትና የህብረተሰብ ክፍሎችን ፈጥኖ ምላሽ በመስጠትና መልሶ በማቋቋም በተለያዩ ሀገራት የሚንቀሳቀሰው ሳማሪታን ፐርስ ዓለም አቀፍ መንግስታዊ ያልሆነ ድርጅት በአሸባሪውና ወራሪው የትግራይ ቡድን ጉዳትና ውድመት ለደረሰበት በሰሜን ወሎ ዞን የመርሳ መጀመሪያ ደረጃ ሆስፒታል የህክምና ቁሳቁስ ድጋፍ አድርጓል። በድርጅቱ የኢትዮጵያ ምክትል ዳይሬክተር አቶ ጥበቡ ደበበ ድጋፉ የችግሩን መጠንና ስፋት ታሳቢ ያደረገ ነው ብለዋል። በዋናነት ለመርሳ ሆስፒታል እንደዚሁም ደግሞ በወረዳው ለሚገኙ 7 ጤና ጣቢያዎች በተወሰነ ደረጃ ነው። ከሞላ ጎደል አንድ ሆስፒታል ሊኖሩት የሚገባውን የተሟሉ እቃዎች የማሟላት ነው። ይሄ እንግዲህ ከላብራቶሪ ጋር የተያያዘ ከኢሜጂንግ ጋር የተያዘ ኤክስሬና አልትራሳውንድን ጨምሮ ማለት ነው። የጥርስ ሕክምና አገልግሎት በወረዳው የለም። ለዛም የሚሆኑ መሳሪያዎች እንደዚሁ ድጋፍ ተደርጓል። ለዚህ ለሆስፒታሉ ብቻ የሰጠነው የዛሬ ወደ 13 ሚሊዮን ብር ነው። የሆስፒታሉ ስራ አስኪያጅ አቶ አድማሱ ተስፋዬ በበኩላቸው ሆስፒታሉ በሽብር ቡድኑ ሙሉ በሙሉ የተዘረፈ ቢሆንም በሳማሪታን ፐርስ የተደረገው ድጋፍ ሆስፒታሉ የተሟላ የሕክምና አገልግሎት መስጠት እንደሚያስችለው አስረድተዋል። ሳማሪታን ፐርስ በጣም ከፍተኛ የሆነ ድጋፍ ነው የተደረገልን። የጽኑ ህሙማን ሕክምና የላብራቶሪው የተሟላ አልነበረም። ኤክስሬይ፣ ራጅ አገልግሎት ጽንስና ማህፀን ላይ የሚደረገው ምርመራም እንጀምራለን እና ብዙ ሰርቪሶችን የሚያስጀምረናል። ጀምረናቸውም ያልተሟሉ የነበሩትንም ሙሉ ያደርግልናል እና ስለዚህ እንደ ፕራይመሪ ሆስፒታል መስራት የሚገባንን ከስታንዳርዱ አንጻር እንድንጀምር ሙሉ እንድንሆን ያደርግልናል። በዚህ አካባቢ ባለው እና ለሆስፒታሉ ተጠቃሚ በሆነው ማህበረሰብ ስም ላመሰግን ወዳለሁ። በጤና ተቋማት በደረሰው ዘረፋና ውድመት ምክንያት አሁንም በህክምና እጦት የሚሞቱ እናቶች መኖራቸውን የገለጹት የሰሜን ወሎ ዞን ጤና መምሪያ ኃላፊ ሲስተር ፈለቁ መኮንን የጤና ተቋማትን መልሶ በመገንባትና በመቋቋም ሁሉም እንዲረባረብ ጥሪ አቅርበዋል። ጁንታው በቆየበት ጊዜ የጤና አገልግሎት ሳያገኝ ነው የቆየው። አሁን እኛ ገብተንም የጤና አገልግሎቱን ማሟላት አልቻልንም፣ ምክንያቱም ተዘርፈዋል ተቋማቶቹ። ስለዚህ ወገንተኝነታችንን የምናሳየው የተጎዳውን መልሰን በመገንባት ነውና በመልሶ መገንባቱ ረገድ ሁሉም አካል የሚችለውን እንግዲህ ውጮቹ መጥተው ይሄን እየደገፉን ነው። የኛ የራሳችን የምንቆረቆረው አካላት ደግሞ ከዚህ የበለጠ በመደገፍ በመልሶ መገንባቱ ረገድ ሁሉም አካል እንዲሳተፍ ጥሪዬን አቀርባለሁ። ሳማሪታን ፐርስ ዓለም አቀፍ መንግስታዊ ያልሆነ ድርጅት ለመርሳ የመጀመሪያ ደረጃ ሆስፒታል ካደረገው ድጋፍ በተጨማሪ በሀብሮ ወረዳ በጦርነቱ ምክንያት ጉዳት ለደረሰባቸው ተማሪዎችና የህብረተሰብ ክፍሎች ልዩ ልዩ ድጋፎችን እየሰጠ መሆኑም ተገልጿል። ወደ 2000 የሚሆኑ ተማሪዎች ላይ በተለያዩ ትምህርት ቤቶች በዚህ ወረዳ የምገባ ፕሮግራምም ጀምረናል። ሳኒቴሽን ኤንድ ሃይጂን የሚባለው ለማስቻል እንደዚሁ ወደ 3000 የሚደርሱ ሴቶች ላይ ታርጌት ያደረገ የንጽህና መጠበቂያ እቃዎች፣ ወደ 5000 የሚደርሱ ቤተሰቦች ታርጌት ያደረገ የውሃና የግል ንጽህና መጠበቂያ ነገሮችን እሱንም እየሰራን ነው፣ በዚህ ፕሮጀክት ማለት ነው። ሌሎቹ አሁን ያልኳቸውን የትምህርት ቤት ምገባውን፣ የንጽህናና የዋሹን የምኑን ሲጨምር በአጠቃላይ ይሄ ፕሮጀክት ለ6 ወር 27 ሚሊዮን ብር ነው።